የሰሜኑ ጦርነትና በአፋር ክልል ያስከተለው የመዳኒትና የውሃ ጥረት ታላቁ ሙፍቲ ሼህ አደም ቱላና የቀብር ስነ ስርዓታቸው የሰባው እርዳታና እየተደረገ ያለው በቂ ዝግጅት አብዱል ፈታህ አልሲሲና በህዳሴው ግድብ ዙሪያ የሰጡት ሐሳብ ከጀይሉ 45 ጋር መሐመድ ንጉስ አብዱ አሊሞቻችን ሀብቶቻችን ናቸው ዑለሞች በሞት የረገፉ መሄዳቸው ቀጣዩ ትውልድ ላይ ትልቅ አደጋ መደቀኑና ሲያልፉ አሻራቸው በትውልዱ ላይ የሚታይ ነው የሚሆነው እንቁ የሆኑ ዑለሞቻችን በሞት ያጣን መገኘታችን እንዲሁም ደግሞ እነዚህ ተላላቅ መሻይኾች ለመተካት ቀጣዩ ትውልድ ቆም ብሎ ካላሰበ ቀጣዩ ጊዜ አሳሳቢ እንደሚሆን ይታወቃል በተለይ ባለሀብቱና የንግዱ ማህበረሰብ እጅግ የተረሱትን የሀገራችን ዑለሞች በህይወት ያሉ ማክበርና መንከባከብ ተተኪ እንዲያፈሩም በደንብ ሊረዷቸውና ሊያግዟቸው ይገባል እንላለን። ይህ የለቱ የጀይሉ ቴሌቪዥን መልእክት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄል 45 የመረጃ ሰዓታችን ቀደም ሲል ባስተዋወቅናችሁ አበይት ጉዳዮች በተጨማሪ በተለያዩ መረጃዎች ወደ እናንተ መተናል እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ እስከ መጨረሻው ድረስ ስለምትከታተሉን ከልብ እናመሰግናለን በቀዳሚነት ወደ ተመለከትነው ጉዳያችን እናመራለን አሊሞቻችን ሀብቶቻችን ናቸው ሼህ ሙሳ የሱፍ ባለትልቅ ዕውቀት ሼህ ናቸው በጎጃምና በደራ አካባቢ ዒልምን በማስፋፋት ላይ ትልቅ አሻራ ያሳረፉ ሰው ናቸው ኪታቦችን በመጻፍም ለህትመትም አብቅተዋል ከጎጃም በተጨማሪም ደራ አካባቢ ያለ ሰው በተለይ ለዒልሙ ቀረብ ያለ ሰው እኔን ታላቅ ዓሊም በደንብ ያውቃቸዋል ለብዙ ትልልቅ ዓሊሞችም የዕውቀት አባት መሆናቸው ደግሞ ምስክርነት ነው ያልተነገረላቸው ታጋይ ሼህ ናቸው በአማራ ክልል ተከክለኛው የኢስላም አስተምሮ ለማስፋፋት ያደረጉት ትግል መስካሪ ሆኖም ተመዝግቧል እና ምን የታላቅ ሼህ አሁን በጠና ታመው ለህክምና አዲስ አበባ መጥተው ይገኛሉ ባልደረባችን መሐመድ ኑር አሊ ከህክምና ውጪ በተጨማሪ በተከታታይ የሚወሰድ ውድ መድኃኒት በመታዘዙ ከፍተኛ ገንዘብ እንዳስፈልጋቸው ከቦታው ድረስ በመሄድ አረጋግጦልናል አሁን ላይ የርሳቸው ተማሪ የነበሩ የአሁን ዑለማዎች ህይወታቸውን ለማትረፍ ያቅማቸው እየጣሩ ይገኛሉ ነገሩ ግን በተወሰኑ ሰዎች እንቅስቃሴ የሚሆን አልሆነምና ሐላፊነቱ የሁላችንም በመሆኑ ዑለማዎች በሞት ሲለዩን አዝነን ከመቅበር ይልቅ በህይወት ያሉ የመርዳት ግዴታችን ልንዘነጋ ይገባም ይላል መሐመድ ኑር አሊ ወዳዘጋጀልን ዘገባ እናመራለን ባለትልቅ የውቀት አባት የሆኑት ሼህ ሙሳ የሱፍ የዲን ትምህርት በማስፋፋት ትልቅ አሻራቸውን ያሳረፉ ናቸው። በአሁኑ ሰዓትም በጠና ታመው በህክምና እየተረዱ ይገኛል። በዚህም በተለያዩ ቦታ ቂራአትን በማስፋፋት ትልቅ ስራ እየሰሩ እሳቸው ካስቀሯቸው መካከል በጥቂቱ ስናወሳ ሼህ ሰኢድ ሼህ መሐመድ አህመዲንና ሼህ ሰኢድ ኪያር መሰል ትላልቅ የዲን ሰዎችን ያፈሩ ናቸው። በአሁኑ ሰዓት በጠና ታመው የህክምና ክትትል እየተደረገላቸው ይገኛል። ጀይሉ ቲቪም ወደሚገኙበት ስፍራ በማምራት ያሉበትን ሁኔታ የተመለከተ ሲሆን አብዛኛው እድሜያቸውን በአስተምሮት ማሳለፋቸውና የተለያዩ ድብደባዎችና እንግልት ደርሶባቸው እንደነበርም ለጀይሉ ቲቪ ገልጸዋል። ዘሾቹ ዘንድ የመጣውላን የዘንድ የመጣ ይቀራ ነበር ቅርብና ቅርብ ነው ቤታችን ትተውታል እንጂ ብዙ ሰውን ለማሰርም ለማደብደብም ብዙ የተመኙ ሰው ነበሩ ተማሩ ቁርአኑንም ሀዲስንም ቅሩ ፊቁሁንም ቅሩ ነው የምለው በአሁኑ ሰዓት ሼህ ሙሳ የሱፍ በጠና ታመው አዲስ አበባ ከመጡ መቆየታቸውና ከህክምና ወጪው በተጨማሪ በተከታታይ የሚወሰድ መድኃኒት መታዘዙን የነገሩን ደግሞ አስተማማያቸው አብደላህ ያሲን ናቸው። አምንት ምን እዚህ ኢትዮጵያ ሆስፒታል ነበሩ። እዛ አጋጣሚ ያው
ተሰኑ ብዙ ህክምናዎች ተደረገላቸው ኢትዮጵያ ሆስፒታል። እዛ አጋጣሚ ግን ዶክተር አብደላ ኢትዮጵያ ባለቤቱ ለ8 ቀን ለ9 ቀን ሙሉ ከማንኛውም ሁሉ የነበረውን ወጭ አለምንም ክፍያ በነፃ 30 ከመለንም እሱንም ባላህ ስም እንድናመሰግነው ወዳለሁ። ከዛ በተለይ አንዳንድ ነገሮች ህክምናዎች ተደረገላቸው ለ15 ቀን ቀጥሮ ተሰጥቷቸው አሁን ወደዚህ ወደባ ኮራን ሰፈር ድሮ የሚቀመጡበት ቦታ ወደዚህ መጥተዋል። አሁን በቀጠሮ ላይ መድኃኒት እየወሰዱ ትንሽ መሙሰር እየሰደደ ነውና ክትትል የሚፈልግ ነው። በነገራችን ላይ ደማቸው ትንሽ ወርዶ ነበር። በሰዓቱ 4 ነው የነበራቸው። ሰው ያስፈልጋል ቢሉ ሐኪሞች እንደነገሩን 12 ነበር መሆን የነበረበት። 4 ደረጃ ደርሶ 3 ሽግን ደም ተሰጥቷቸዋል። ከዛ በኋላ ነው ትንሽ ወደ 8.5 ደማቸው ትንሽ ወስጥ ገብቷል። ከዛ በኋላ አሁን የጊዜው እየተለካ በ15 ቀኑ ሐኪም ከተተልና ረጅም ማይቋረጥ መድኃኒት እንደሚወስዱ ትንሽ መረጃዎች አሉ። ሐኪሞች የነገሩ ነገር አለ። የማቸው ጉዳይ ይህን ይመስላል። ሸህ ሙሳ የሱፍ ከታመሙ ጊዜ ጀምሮ አብሯቸው የነበረው ልጃቸው አብዱል ፈታህ ሸህ ሙሳ በየሄዱበት የዲን ትምህርት ይሰጡ እንደነበር በመግለጽ ሁሉም ሙስሊሙ ማህበረሰብ ዱዓ እንዲያደርግላቸው ተማጽኗል። ወደዚህ ሸህ አብደላ ደዋወለልኝ ይዛቸውና አለኝ እዛ ያቸው መጣ መንገዱ አርካም ቢሆን ተያይዘመጣን እዚህ ጥሪ የሚባለው ሰፈር መጣው ወሰዱኝ። እዛ ድረስ ነበር የተሳፈርነው። ከዛ እነሱ ጋር ስታሁን አለና ትልቅ ሻናቸው ሰው ያስተምራሉ። ዘገጠር እያለንም ያስተምሩ ነበር። ከተማመጠን እንደዚህ ያስተምራሉ። ሁሉም ዱዓ እንዲያደርግላቸው ተሽሏቸው ወደ ሀገራችን እንድመለስ ደስ ይለኝ በጣም ነው ፈልገው። አንድ ሰው በሀያቱ ምን እያደረገ ነው፣ እንዴት እያደረገ ነው፣ እንዴት እየኖረ ነው፣ ምን ብናደረግ ይሻላል የሚባል ነገር አልተለመደም። ወይ ከሞተ ነው፣ ወይ ተጎዳ ነው፣ ወይም ደግሞ ሚዲያ ሲያቀው ነው። አሁን እናውቃለን አንዳንድ ጊዜ ይህን ይህ ሰውዬ በአሁን ዘመን ጓደኛም አላቸው ደግሞ የእሳቸውን ያህል እውቀት አለው ብሎ የሚገመት አንድ ሰው፣ ሁለት ሰው፣ ሶስት ሰው ሊኖር ይችላል ነው እንግዲህ ምናልባች የሚባለው። ይህን ያህል እውቀት የተሸከመ ሰው 78 ዓመታቸው ኖርሚያቸው ይህን ሰው መተካት በጊዜ ተዘበን ቀርቶ ወደፊትም አይቻልም። ቢያንስ ይህን ሰው የተረባርቡም ሆነ አንድ እንደ ነገር ሰፖርት አድርጎ እንደ ማዳን የሰማውም እንዳልሰማ ጆሮ እንትን ከማድረግ ሚዲያ ላይ መውጣት አልነበረበትም። ቢያንስ ይሄ ሰውዬ ጆሮ የሰማ ሰው አንድ ሰው በቂ እኮ ነው ለአንድ ሰው ማስተማር። ሸህ ሙሳ የሱፍ ከዲን ትምህርት አስተምሮት በተጨማሪ ከ15 በላይ መጽሐፎችን ጽፈው ለሙስሊሙ ኡማ ማበርከታቸውንና ሌሎችንም መጽሐፎች ማዘጋጀታቸው ታውቋል። ተመልሰናል ተመልካቾቻችን፣ ወደ ቀጣዩ መረጃችን እናመራለን። በአፋር ክልል ከጦርነት ጋር በተያያዘ ለተፈናቀሉ ዜጎች የሚሆን የመድኃኒትና የውሃ እጥረት ከፍተኛ መሆኑን የክልሉ የቅድመ ማስጠንቀቂያ ዳይሬክቶሬት ዳይሬክተር አቶ ማሂ አሊ በስልክ አነጋግረናል። ይህንን ጉዳይ ደግሞ የተከታተለችው ባልደረባችን ፈቲያ ኗር ናት። በአፋር ክልል በድርቅ በጎርፍና ጦርነት የተነሳ 1.6 ሚሊዮን የሚደርሱ የክልሉ ዜጎች መድኃኒትና የምግብ አቅርቦት ክፍተት ያለባቸው ሲሆን የውሃ እንዲሁም የመጠለያ ችግሩ ግን ከፍተኛ መሆኑ ተሰምቷል። ከምግብ እጥረት ጋር በተያያዘም የክልሉ የቅድመ ማስጠንቀቂያ ዳይሬክቶሬት ዳይሬክተር አቶ ማሄ አሊ እንዲህ ብለውናል። ለነዚህ ከምግብ ጋር በተያያዘ እንደሚታወቀው የዓለም ምግብ ፕሮግራም እነዚህ ቦታዎች ላይ በእንትን የተጎዱ 14 ወረዳዎች ላይ ምግብ እያቀረበ ይገኛል። ይሄም ደግሞ እያቀረበ የሚገኘው ምግብ ዱቄት ነው። በአሁን ሰዓት ዱቄት፣ አተርና ዘይት ነው። ለነዚህ ለተፈናቀሉ ሰዎች በሰዓቱ ማለት ነው የተፈናቀሉበት ቦታዎች ላይ ያ ምግብ እያደረስን ያለንበት ሁኔታ ነው ያለው ማለት ነው። ያም ከተረጂ ቁጥሩ ጋር እኩል የሆነ አብዛኛው ለሞቶ ካለው የሚረዱ ሰዎች በወረዳው ደረጃ ከሚረዱ ሰዎች አንጻር ሁሉም እየተረዱ በምግብ በኩል ምንም አይነት ክፍተት እንደሌለ ነው የምናውቀው። ምክንያቱም ምግቡ በተገቢው ሁኔታ በሰዓቱ እየቀረበ ያለበት ሁኔታ ስለሆነ ያለው ማለት ነው። አቶ ማሄ አያይዞ እንደገለጹት ከመጠለያ ጣቢያ ጋር ያለው ክፍተት በተወሰነ መልኩ የሚነሳ ቢሆንም ከተፈናቀሉ ሰዎች ጋር ያለመመጣጠን እንደሚስተዋል አንስተዋል።
ከመተለጋ ታይዞ ያለው ነገር የተወሰነ ከፍተት ቢኖርም ማለት በድርጅቶች ደረጃ ስለሆነ በመንግስት በኩል አብዛኛው ምግብና እንደዚሁም በWFP የሚቀርበው የምግብም አለ። ነገር ግን በመተለያና ቁሳቁስ አንጻር ከተፈናቀሉ ሰዎች ጋር እኩል ያለመመጣጠን እንትንም አለ። ይሄንንም እንደ ቢሮ እያስተባበርን ያለንበትና ሞር የተለያዩ ድርጅቶችን እንዲያደርጉ የጠየቅን ያለንበት ሁኔታ ነው ያለው። እስካሁን ድረስ በመተለያና ቁሳቁስ በኩል ከ5000 በላይ አባወራዎች የተረዱበት ሁኔታ ነው ያለው ማለት ነው። ህወሓት በከፈተው 3ኛ ዙር ጦርነት በርካታ ሰዎች የተፈናቀሉ ሲሆን ከቀያቸው በመፈናቀላቸው የሚደርስባቸው ችግር የከፋ በመሆኑ ወደ መኖሪያ ቦታቸው መመለስ እንደሚፈልጉም ተገልጿል። ሆኖም ግን በመሐል የተወሰነ ሰላምና መረጋጋት ሰፍኖ የሚቆይ ቢሆንም ግጭቱ ተመልሶ በማገርሸት ህዝቡ ለተደጋጋሚ መፈናቀል እየተዳረገ ነው። ተፈናቃይ ታይዞ ያለው ነገር እንደሚታወቀው የምግብ እጥረት ላይ አሁን አብዛኛው አሁን የተፈናቀሉ ሰዎች በበራህሌ ታባላና ከዚህ በፊት ተፈናቅለው የነበሩና አሁን አንድ አዲስ ባገረሸው ህወሓት እንደ አራተኛ ዙር የከፈተብን እንደ አፋር ክልል በአራተኛ ነው። እንደ ሀገር 3ኛ ዙር ቢሆንም በከፈተው ጦርነት ከበራህሌ እንደዚሁም ከበዓላ እና ከያሎና ጉሊና የተፈናቀሉ ሰዎች አሉ። እነዚህም ደግሞ መጠለያ ጣቢያዎች ወደ 4 መጠለያ ጣቢያዎች ላይ ይገኛል። እንደዚሁም ከመጋሌ የተፈናቀሉ ሰዎች አሉ። 5ኛ ወረዳ ከዞን 2-3 ወረዳ እንደዚሁም ከዞን 4 ሁለት ወረዳዎች የተፈናቀሉ ከ100 ምናምን ሺህ በላይ የሚሆኑ ሰዎች የተፈናቀሉበት ሁኔታ ነው ያለው። በደሴ ከተማ የሚኖሩ የትግራይ ተወላጆች ያሸባሪው ህወሓት ሀገር የማፍረስ አጀንዳውን በመቃወም ድርጊቱን የሚያወግዝ የተቃውሞ ሰልፍ አካሂደዋል። በሰልፉ የተሳተፉ የትግራይ ተወላጆች ወይዘሮ ኪዳን አጽብሃ፣ አቶ ይስሐቅ ኪዳኔና አቶ ገብረ ተክሌ አብርሃ የተባሉ ነዋሪዎች እንዳሉት በአስመራ በአሰብና በደቡብ ኢትዮጵያ በስራ ምክንያት ስንኖር ቆይተን ደሴ ከተማ መኖር ከጀመርን ከ25 ዓመታት በላይ አስቆጥረናል። አሁን ላይ ደግሞ እዚሁ ደሴ ከተማ ልጆች ወልደን የልጅ ልጆችም አይተናል፣ በፍቅርም እየኖርን እንገኛለን ብለዋል። የአሸባሪው ህወሓት ቡድን ሀገር የማፍረስ አጀንዳውን ለመቃወም በአደባባይ ወጥተን አውግዘናል። ምንም የማያውቁትን የትግራይ ህጻናትን ወደ ጦርነት እያስገባ ጉዳት እንዲደርስባቸው እያደረገ ይገኛል ብለዋል። ለሰላም ቅድሚያ የማይሰጥ አሸባሪ ቡድን በመሆኑ ትግራይ ክልል የሚገኙ ቤተሰቦቻችን ሰላም አጥተው እየተሰቃዩ በመሆናቸው መንግስት ህግን ለማስከበር በሚወስደው እርምጃም ከጎኑ መሆናችንን እናረጋግጣለን ብለዋል። እኛ በደሴ ከተማ እጅግ በፍቅር ተግባብተን ተዋልደን በመተሳሰብና በሰላም የምንኖር የትግራይ ተወላጆች አሁንም ከሌሎች ኢትዮጵያውያን ጋር በመሆን የአሸባሪው የህወሓት ቡድን የምንፋለምና በኢትዮጵያዊነታችን ኮርተን የምንኖር መሆናችንን እናረጋግጣለን በማለት መልእክት ማስተላለፋቸው ከደሴ ከተማ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። ተመልካቾቻችን በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አብራችሁን እንድትቆዩ እንጋብዛለን። በድጋሜ ወደ ቀጣዩ መረጃችን ስናመራ የኢትዮጵያ መከላከያ ሰራዊት ከህወሓት ነጻ ባወጣቸው አካባቢዎች ከእርዳታ ድርጅቶች ጋር በመተባበር የሰብአዊ እርዳታ በተቀላጠፈ መንገድ እንዲደርሳቸው በቂ ዝግጅት ማድረጉ ገልጿል። ሀቢባ አምደላ። የኢትዮጵያ መከላከያ ሰራዊት ከህወሓት ነጻ ባወጣቸው አካባቢዎች ከእርዳታ ድርጅቶች ጋር በመተባበር የሰብአዊ እርዳታ በተቀላጠፈ መንገድ እንዲዳረስ በቂ ዝግጅት መደረጉን ገለጹ። መንግስት የሰብአዊ እርዳታ አቅራቢ ተቋም ጋር በተቀናጀ አሰራር ሰብአዊ እርዳታ የሚደረስባቸው መንገዶችን በማስከፈት በሰሜን ጎንደር በኩል ወሮ ሸዋ በሚወስደው በኮምቦልቻ፣ ወልዲያ፣ ቆቦና አላማጣ መስመር መከፈቱን ትናንትና ምሽት ገልጸዋል። የሰብአዊ እርዳታውን ለማጓጓዝ በአላማጣና በሞጆ ውጊያው ተቆርጦ በተበተኑት የህወሓት ኃይሎች በደንብ ማጽዳት ከማስፈለጉም በስተቀር ሌሎች በቂ ጥበቃ ተደርጎላቸው ክፍት መደረጉንም ታውቋል። ሽሬ በመከላከያ ቁጥጥር ስር መውደቁን የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ የኢትዮጵያ ጉዳይ ከቁጥጥር ውጪ ነው በማለት ዓለም አቀፉን ማህበረሰብ ለማደናገር ያደረጉት ጥረት ጨምሮ የአውሮፓ ህብረትና አሜሪካ ጭምር የትግራይ ህዝብ ላይ ጃኖሳይድ ሊፈጽሙ ነው በሚለው ፕሮፓጋንዳቸው ጥምር ኃይሉ በተቆጣጠረባቸው ስፍራዎች በተለይም ሰብአዊ እንቅስቃሴዎች መጀመራቸው የተሳሳተ ፕሮፓጋንዳንም አመላክቷል። አምባሳደር ሩዳን ሁሴን ከኢትዮጵያ ከቁጥጥር ውጪ የሆነ ነገር የለም በማለት የተመዱ ዋና ጸሐፊ አንቶኒዮ ጉቴሬዝ በሰነዘሩት የተሳሳተና ህወሓትን የመታደግ ፕሮፓጋንዳ ምላሽም ሰጥተዋል።
አምባሳደር ሩድዋን ሁሴን በትዊተር ገጻቸው የአፍሪካ ህብረት የሰላም ድርድሩን የሚያከናውንበትን ቀን እየጠበቅን ባለንበት ወቅት አንዳች ከቁጥጥር ውጪ የሆነ ነገር የለም በማለትም በግልጽ ተናግረዋል። የህዋት የማዳናወሪያ ፕሮፖጋንዳ አካባቢውን ለቆ የወጣው የሸኔ ነዋሪ የተመለሰ ሲሆን በሽሬ የመሰረተ ልማትን መልሶ ዝርጋታ ከመጀመሩን ባሻገር እርዳታ እየገባለት በመሆኑ የህዋትም ሆነ የውጭ ኃይሎችን ሟርት ያከሰመ ተግባርም ሆኗል። መንግስት በትግራይ አካባቢዎች በሚገኙ የአውሮፕላን ማረፊያዎች ሙሉ በሙሉ በመቆጣጠር በህገወጥ መንገድ ድንበር ጥሰው የሚገቡ አውሮፕላኖችን የኢትዮጵያ ሉዓላዊነትን ከመድፈር በላይ እንደሚያያቸው ገልጸው በሰብአዊ እርዳታ ወደ ትግራይ የሚያስገቡ በሮችን ጨምሮ የሽሬ አውሮፕላን ማረፊያን ክፍት ማድረጉንም አሳውቋል። ሀገራችን በሞት ያጣቻቸው ታላቁ ሙፍቲ ሻደም ቱላ በዛሬው ዕለት በብዙ ሺዎች የሚቆጠሩ ምዕመናን በተገኙበት የቀብር ስነ ስርዓታቸው ተካሂዷል። እድሜያቸው ሙሉ በሚባል ደረጃ የዒልምን ትምህርትን በማቅራት ዋርካ የነበሩት ታላቁ የዒልም አባት ሀገራችን አጣቸዋለች። ይህንን አስመልክተን ተከታዩ ዘገባ አዘጋጅተናል። መሐመድ ኑራሊ ደግሞ እንደሚከተሉ ያቀርበዋል። ሙፍቲ ሸህ አደም ቱላ የእምነቱ ተከታዮች የሼኮች ሸህ እያሉ ይጠሯቸዋል። ከ1966 ዓመተ ምህረት ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስን ለመመሰረት በተደረገው ጥረትና ከመሰረቱት አሊሞች መካከል አንዱ እንደሆኑም ይነገራል። በየዓመቱ በሺዎች የሚቆጠሩ ተማሪዎችን አስተምረው በማስመረቅና እስልምናን በማስፋፋትና እንዲሁም በማሰራጨት ከፍተኛ አሻራቸውን ያሳረፉ ታላቅ አባት ነበሩ። የደርግ መንግስት ሸህ አደም ቱላ ሀገር ለቀው እንዲወጡ ግፊት ሲያደርግባቸው እንደነበር የተገለጸ ሲሆን፣ ነገር ግን እሳቸው ሁሉን ነገር በመታገስ ተማሪዎቻቸውን ሲያስተምሩ ቆይተዋል። ከሀገር አልወጣ ሲሉም ባልሰሩት ወንጀል ወንጀለኛ ተብለው ለእስር ተዳርገው እንደነበርም ታሪካቸው ያትታል። ሸህ አደም ቱላ በሐረር እስር ቤት ከባድ ድብደባ ደርሶባቸው እንደነበርም ታውቋል። ከሁለት ዓመታት እስርና ስቃይ በኋላም ወደ መድረሳቸው ሲመለሱ ጊዜው በእስር ላይ ያሳለፈ ሰው ሳይሆን ልክ ሌላ ሀገር እንደቆዩ መስለው መውጣታቸውም ታውቋል። ከእስር ቤት ሲወጡም በዱላ የተሰበረ እግራቸው ላይ ተቀምጠው የማስተማር ስራቸውን የቀጠሉት ሼህ አደም ቱላ ለእስልምና አስተምሮት ከፍተኛ አሻራቸውን አሳርፈው ወደ አሄራ አልፈዋል። ከታላቁ አሊም ሼህ አደም ቱላ እረፍት ጋር በተያያዘ በርካቶች የተሰማቸውንም ሀዘን ገልጸዋል። ከዚሁ ጋር በተያያዘም የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት በታላቁ ሙፍቲ ሼህ አደም ቱላ ሞት ምክንያት የተሰማውን ጥልቅ ሀዘን ገልጿል። ታላቁ አሊ ሙፍቲ ሼህ አደም ቱላ ከዒልም ግንባታ ባሻገር የኢትዮጵያ ሙስሊም ተቋም እንዲኖረው የበኩላቸውን ትልቅ ሚና ተወጥተዋል። በዚህም አገራችን በሞት ያጣቻቸው ታላቁ ሙፍቲ ሼህ አደም ቱላ በዛሬው ዕለት በብዙ ሺዎች የሚቆጠሩ ምዕመናን በተገኙበት የቀብር ስነ ስርዓታቸው ተፈጽሟል። በእኚህ አሊም ሞት ምክንያት ጄሉ ቲቪም የተሰማውን ጥልቅ ሀዘን በመግለጽ ለቤተሰቦቻቸውና እንዲሁም ለተማሪዎቻቸው እንዲሁም ለመላው ሙስሊሙ ማህበረሰብ መጽናናትን ይመኛል። ተመልካቾቻችን፣ ሀገራችን በሞት ያጣቻቸው ሙፍቲ ሼህ አደም ቱላ የሀገራችን ትልቅ የዒልም ዋርካ ነበሩ። ብቻቸውን ትልቅ የዒልም ተቋም ነበሩ ማለት ማጋነን አይሆንም። የምድር ኮከብ የሆኑት ዑለሞች በሞት እየረገፉ መሄዳቸው ቀጣዩ ትውልድ ላይ ትልቅ አደጋ መደቀኑ የሚያመላክት ሆኖ አግኝተነዋል። እድሜያቸውን ሁሉ ለኢስላም የሰጡ ጭንቀታቸውና ልፋታቸው ሁሉ ለአኼራቸው የሆኑ አሊሞቻችን ሲያልፉ አሻራቸው በትውልዱ ላይ የሚታይ ነው የሚሆነው። የዛሬው የሙፍቲ ሼህ አደም ቱላ ስርዓተ ቀብር ላይ የተገኘው ህዝብ እሳቸው ምን ያህል ህዝቡ ልብ ውስጥ የነበሩ ትልቅ አሻራ በህዝቡ ላይ አሳርፈው ያለፉ መሆናቸው የሚያመላክት ነው። ዑለሞች ሲያልፉ ብቻ ሳይሆን በህይወት እያሉም ማክበር የኡማው ባህሪ ሊሆን ይገባል። እንቁ የሆኑ ዑለሞቻችን በሞት እያጣን መገኘታችንና እነዚህ ታላላቅ መሻይኾች ለመተካት ቀጣዩ ትውልድ ቆም ብሎ ካላሰበ ቀጣዩ ጊዜ አሳሳቢ ይሆናል። ትውልዱ ከእውቀት እየራቀ በዓለማዊ ህይወት እየተጠመደ ባለበት ወቅትም የነቢያት ወራሽ የሆኑት አሊሞችን በሞት ማጣት በእንቅርት ላይ ጆሮ ደግፍ እየሆነብንም ይገኛል። ህይወታቸውን ለኡማው የሰጡ ዑለሞች ያልፉ፣ እነሱን የሚተኩ ዑለሞች እየተመናመኑ
መሄዳቸው እና ተተኪዎችን ለማፍራት የሚሰሩት ጠንካራ አካል አለመኖር ትልቅ ፈተና ውስጥ መኖራችንን ያሳያል። በተለይ ባለሀብቱና የንግዱ ማህበረሰብ እጅግ የተረሱትን የሀገራችን ዑለሞችን በህይወት እያሉ ማክበር እና መንከባከብ ተተኪ እንዲያፈሩም በደንብ ሊረዷቸውና ሊያግዟቸው ይገባል እንላለን። በድጋሜ ሙፍቲ ሸህ አደም ቱላን አላህ በፍርዶስ ያሳርፋቸው ዘንድ ጄሉ ቴሌቪዥንም ይመኛል። ተመልካቾቻችን እየተከታተላችሁት የምትገኙት ጄሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ስንመለስ ደግሞ ወደ ውጭ መረጃዎቻችን እናመራለን። አብራችሁን ቆዩ።